የሕንድ ባለሃብቶች በኢትዮጵያ ኢንቨስትመንት እንዲሰማሩ ድጋፍና ማበረታቻ እንደሚያደርግ የሕንድ ኢንቨስተሮች ፎረም አስታወቀ። ኢትዮጵያ ያጸደቀችው አዲሱ ኢንቨስትመንት አዋጅ በጉጉት ሲጠበቅ እንደነበረም የፎረሙ ተሳታፊዎች ተናግሯል። ኢየሩሳሌም ሀረጎይን በኢትዮጵያ የሕንድ ኢንቨስተሮች ፎረም ሊቀመንበር ፓዮ ኮታሪ ለኢዚያ እንዳሉት ፎረሙ የሀገራችንን ባለሃብቶች የኢንቨስትመንት ተሳትፎ ያሳድጋል። ኢትዮጵያ ያጸደቀችው አዲሱ ኢንቨስትመንት አዋጅ በተለይም ለውጭ ባለሃብቶች ዝግ የነበሩ ዘርፎችን ክፍት በማድረግ ባለሃብቶችን ያበረታታል ብለዋል። ከዚህ በፊት የሚሰራበት አዋጅ ነበር፣ ብዙ ውጤት አምጥቷል። ግን ምን ጊዜም በቢዝነስ ሁሌ ለውጥ ያስፈልጋል። ማሻሻል ስለሚያስፈልግ ይሄ ማሻሻያ ደግሞ በጣም ያስፈልግ ነበር። ጥሩ ነገሮች አሁን ያየንበት ምንድነው? ለፎሬን ኢንቨስተሮቹ የተዘጉት ኤሪያዎች ነበሩ፣ ያን የተከፈቱት አሉ። ራሱ የቢዝነስ አካሄድ ለምሳሌ ዛሬ ያለው የቢዝነስ ሁኔታና የድሮ አንድ አይደለም። የሕንድ ባለሃብቶች በኢትዮጵያ በእርሻ፣ በማኑፋክቸሪንግ፣ በቱሪዝም እንዲሁም በትምህርትና በቴክኖሎጂ ሽግግር መስኮች መስራታቸውን አውስተዋል። ሊቀመንበሩ እንዳሉት ፎረሙ ከሕንድ የሚመጡ ባለሃብቶች በኢትዮጵያ የሚያደርጉትን ኢንቨስትመንት ለማስፋፋት ጥረት ያደርጋል። ኢንቨስተሮቹ እንግዲህ አብዛኞቻችሁ እንደምታውቁት በተለያየ ሴክተሮች ነው የሚሳተፉት። የኢንዲያ ቢዝነስ ፎረም አብዛኛው ምንድነው የሚያደርገው ከውጭ ለሚመጡት ኢንቨስተሮቹ ያማክራቸዋል፣ እንዲመጡ ያበረታታል። ባለሙያዎች አንዳንዴ ይዘው ይመጣሉ፣ አብረው ይገባሉ። እነዛ ደግሞ ከሎካል ከኢትዮጵያ ውስጥ ያሉት ኢንጂነሮቹም ቴክኒሻኖቹም ልምድ እየወሰዱ ከሕንድ ከመጡት በጣም ጥሩ የቴክኖሎጂ ሽግግር እያየን ነው። በተለያየ ፋብሪካ የኢትዮጵያ ኢንቨስትመንት ኮሚሽን የህዝብ ግንኙነት ዳይሬክተር አቶ መኮንን ኃይሉ በሀገሪቱ በተካሄደው ሪፎርም በርካታ የኢንቨስትመንት ዘርፎች ለባለሃብቶች ክፍት መደረጋቸውን ይገልጻሉ። በተጨማሪም በተለያዩ ወቅቶች ጉዳት የደረሰባቸው የኢንቨስትመንት ፕሮጀክቶችን ወደ ስራ ለማስገባት ድጋፍ እየተደረገ ነው ብለዋል። በተለያየ ወቅት ጉዳት የደረሰባቸውን የኢንቨስትመንት ፕሮጀክቶች መንግስት በመደገፍ እንደገና ተመልሰው ወደ ኢንቨስትመንት ስራዎቻቸው እንዲገቡ የተደረገበት ሁኔታ ነው ያለው። ተሻሽሎ አዲስ የቀረበው የኢንቨስትመንት ህግ በቀጣይ የውጭ ባለሃብቶችን ተሳትፎ በከፍተኛ ደረጃ ያሳድጋል። በኢትዮጵያ የሕንድ ባለሃብቶች ከ2 ቢሊዮን ዶላር በላይ ኢንቨስት ማድረጋቸውን ከኤምባሲው የተገኘው መረጃ ያመለክታል።